ተጓዡ ሰሜን የሚታከቁትን ተራሮች ከመደረ የሚላፋውን ጉም አይነገብ የሆነ ሀገር አቋርጦ ማጀት የገበያ አከተመ። ገበያው በህብር ማንነት የተሸመነ ነው። ሙራኑ ሰሜንና ደቡብ ኢትዮጵያን ገበያ ሰፍቶታል እንዲሉ ቆለኛው ከደገኛው ሙስሊሙ ከክርስቲያኑ ይሁዲው ከዋቀ ፈታው ገበሬው ከነጋዴው ምስራቁ ከምዕራቡ ሰሜኑ ከደቡቡ ይቀያየታል ይዋሃዳል ይተሳሰራል። ከአራት በላይ ነገዶች ከተለያየ መስመር አካባቢ ቀዬ ወደ ስፍራው ይመጣሉ። ቋንቋ ባህል ሃይማኖት አግዳቸው በገበያው ውስጥ ያላቸውን ይሰጣሉ የሌላቸውን ይቀበላሉ ይሸጣሉ ይሸምታሉ ይዛመዳሉ ይጋባሉ። ገበያ ኢትዮጵያ የተሰባጠረችበት የወልክር ነው። ጊዮን ያለገባሮቹ አልቦ ይሆናል። ኢትዮጵያም ያለልዩ ልዩ ነገዶቿ አትደምቅም። ከፈረንጆቹ በፊት በአራተኛ ክፍለ ዘመን ላይ እኛ በመቋሚያ ሙዚቃ እንመራ ነበር። ሩቅ አገርም ሄደው ነጋዴ እቅርብም ያመረተው ነጋዴ ደግሞ የሚገናኘው ገበያ ላይ ገዢዎችን ያገናኛል። ስለዚህ ገበያ ላይ ቃዎቹ ሲገኙ አምጪዎቹም ይገናኛሉ። እነዚህ አምጪዎች ደግሞ ሁሉም አንድ አይነቶች አይደሉም። ወሬም የሚገኘው ገበያ ነው ይባላል። የሩቅ አገር ወሬ ገበያተኛ ነው ይዞ የመጣው። በሄዳችሁበት አገር ምን ተፈጥሯል? ሄዱ ያገኛቸው ነገሮችም ያካፍላሉ። ለከተሞች መስራታ ትልቅ አስተዋጽኦ አለው። ምክንያቱም ሁሉም ገቢቱ አይሄድም ይመሻል ማደር ይፈልጋል። እዚያ ሲውል መብል መጠጥ ይፈልጋል። መብል መጠጥ አቅራቢ ይኖራል። ገበያ የምርት ልውውጥ ብቻ ሳይሆን የቋንቋ፣ የባህል፣ የፍቅር፣ የአንድነት፣ የመተሳሰብ ልውውጥ የሚፈልገው ነገር ገዝቶ እሱ ያለው ነገር ሸጦ ተለዋውጦ የሚሄድበት ልዩ ስጦታ ነው። የውጪ ሰዎች አገራችን መጥተው ለምሳሌ ቻይናዎቹ አሁን ይሰራሉ። እኛ ሄደን አገራቸው ላይ እንሰራለን። የሀገርን ስምንም ጭምር ነው የምትጠብቀው። እኔ አንድ ኢትዮጵያዊ ከጀርመን ኩባንያ ጋር ስሰራ ወይም ከጣሊያን ኩባንያ ወይም ከአሜሪካ ጋር ስሰራ ቃሌን ጠብቄ በድርጅቶቼን ቃል ጠብቄ ካልሰራሁ የሀገር ስም ነው የሚበላሽ። ስለዚህ የሀገር ስም ደግሞ ሁሉ የምትጠብቀው ደግሞ ቃልን ጠብቀ ስሰራ ነው። ባህልንም ጠብቀ ስሰራ ነው። ባህልን አንተን ከወደደ ነው ባህልን ይወድልህ። ኢትዮጵያ ስትነሳ ከስሟ ግርጌ ረሃብ፣ ጦርነት፣ ስደት ፈጠው ይመጣሉ። በሌላ ገጽ ኢትዮጵያ ሲባል የአትሌቶቿ ፈጣን እግሮች፣ ያድዋ አይበገሬ ክንዶች፣ እንግዳን አክብሮ ማስተናገድ ጎልተው ይጠቀሳሉ። ይሁንና ባዕድ የሆነው የሪዮት ዓለም ፍትጊያ ድህነት፣ ጦርነት የእጁን ነጥቆታል። አዲስ ልማድ በሰማዩ እንዲነግስ አድርጎታል። በስሟ ልክ የሚታወስ የእንግዳ አቀባበል ታሪክ አላት። የደከመውን ተጓዥ እግር አጥቦ ማዕድ ቆርሶ መኝታ ለቆ ማስተናገድ ኢትዮጵያዊ መልክ ነው። የታሪክ ሰዎች እንዲህ ይላሉ። የኢትዮጵያ ሰዎች ርህራሃያቸው እንደ እግዚአብሔር ነው።
በሰፊው ሜዳ ለመንገድ አላፊዎች የሚሆን ድግስ ይደግሳሉ። ቁርጠኝነት ያስፈልጋል በእውላችን ምስት እኛ የተነሳ ነው በፍቃደኝነት ነው በግል ፍቃደኝነት ተነሳስተን ነው መንግስትን ማህበረሰቡን እየዞርን ዛሬም ነገም ወደፊትም አንሸነፍም እጅም አንሰጥም ይሄን እንድትነግሩልኝ ነው እኔም የምፈልገው እንኳን ገንዘባችን አይደለም ህይወታችን ያልፍበታል ባባይ ጉዳይ ላይ ምንም እንድትዳራደርበት ምንም እንሸማቀቅበት ጉዳይ የለም አባይ ይገደብ አባይ ለኢትዮጵያ ልማት ይዋል ያስተናግዳሉ ምንም ቢሆን መንገደኛ የሚበላውን አጣም ክፉ ነገር በሀገራቸው የተጠላ ነው ይላል ግዳ ተቀባይ ነን ይባላል ኢትዮጵያኖች እስቲ አቶ ማሞ ይሄን ባል እንዴት ልትቀጥሉ ቻላችሁ እናንተ እናስቀጥለቻል ነው ያው እንግዲህ ከጥንት ከጠዋቱ የመጣ አያቶቻችንን የቅድሚያቶቻችንን የአባቶቻችንን በመከተል ነው የነሱን ትዕዛዝ ካከበር ከልጆች ትዕዛዝ ልጆችን አንተን ያከብራሉ አንተ ልጆችን ታከብራለህ አሁን ድንገት እንደዚህ እንግዶች ይፈልጉዎቻል ሲሉ እኔ ውሸት ነው የመሰለኝ እንጂ አላመንኩም መኪኖች ከቆሙ በኋላ ነው እንዴ እውነት ነው እንዴ ነገር ብዬ እየሮጥኩ የመጣሁት እናንተ በረከታችሁ ቀድማችሁ ገብታችኋል ትምህርት ጨርሼ በራሴ ምናምን ስራ ስራ አሁን ቦንድ ገዝቼ ወደ 10 ምናምን ሺህ ብር ቦንድ አለኝ ገዝቼ ማለት ነው አሁን ባል ላይ ደግሞ ይሁን ነገር ቢባላውን ለማድረግ ፍቃደኛ ነኝ 5 ብርም ብትሆን ማለት ነው ሲጀመርም ምን ሰራለን ብለን ያሰብነው ራሳችንን በድር አይደለም በራሳችን ወጪ በራሳችን ሀብ በራሳችን ባለሙያ በራሳችን አምሮን ገነባለን ተብሎ ስለታሰበ ያን ነገር ደግሞ እንደግፈዋለን በተለይ አሁን ኢትዮጵያ ያዘችውን አጣጫ ነው 100% እኔ አፕሪሼት አደርጋለሁ ሰው አሁን ላባይ ያለኝ ነገር እስከ ነፍሴ ድረስ ሰጣለሁ ይሄ ነው የኛም ተስፋና መሰግናለሁ ተስፋ ምንም ስለማይ ነው እኛም ይፈደስ በጣም ብዙ ነገር አስተምራችሁናል ስለተቀበላችሁና መሰግናለን ንጋት ቀኑ ላይ ነግሷል ጉዞ ወደ ጥሩ ሲና መስጂድ ሆኗል በመንገድ ላይ የሚስተዋለው የመሬት መራቆት ቁጭት ይፈጥራል ቡድኑ ጥሩ ሲና መስጂድ ከሸሆቹ ጋር በዱዓ ሰክኖ ተቀምጧል ሰፈረበት ቦታ ለአእምሮ ሰላምን ያላብሳል ይሄ መግባር ይሄ ስለዚህ አንተ ክርስቲያን ነህ አንተ ኦሮሞ ነህ አንተ አፋር ነህ ተፈቃቅሮ ተዋዶ አንድ ላይ እየበላ እየጠጣ ቆይ የሚቦታ ነው ይሄ ቦታ ላይ እና ልጆችን ደግሞ ያው እንደዚህ የምታዋቸው አሉ ስለስልምና ቁርአን አለ እናስተምራለን ወደ ትምርት ቤት ይሄዳሉ እች ትምርት ቤት ዘና በዘማል ተዛምለ ወደ ቁርአን ይገባሉ አዎ እና አባቶቻችን ያን እንደወረስ ነው አሁን እናንተም ተዝክ ሰላምን የመሰለ ነገር የለም ሰላም ተለለ ሁሉም የለም አሁን ሰላም ቢሆን እናንተም የሚመጣችሁ እኛም ተቀመጥ ነው እናንተም እንዱ መጣችሁ ብትጎበኙ እኛ ልጆች ናችሁ እሺ በሉ እንግዲህ በዛ ሰዓት ነብዩና ባልደረቦቻቸው ሲገፉ በነበረበት መጠጊያ ባጡበት ጊዜ ነብዩ ባልደረቦቻቸውን ወደ ኢትዮጵያ ሄዱ ማለት ኢትዮጵያ ሄዱ ሲሏቸው የኢትዮጵያ መሪ ተውቃው ልጅሽ የክርስትና እምነት ተከታይ ናቸው እዛች ሀገር ላይ ግን እውነተኛ ንጉስ አለ ሰዎች የማይበደሉበት የፍትህ ሀገር ነው የእውነትና የፍትህ ሀገር ነው እቺ ኢትዮጵያ ዛሬም ይሄው መገለጫዋን ይዛ ላይ ያለችው ይሄ የነብዩን ምስክርነት እስከ ትንሳኤ ድረስ ይቀጥላል የሚቆም ምስክርነት አለ ኢትዮጵያን በኢትዮጵያነቷ በማይቋረጥ ማንነቷ የተገለጸችበት ነው። ይሄንን የኢትዮጵያን ለሌሎች ተስፋ ሆና እንዲሁ ፍትሃዊ ሆነ መሬትን ያዘችን ሀገር በፍትሃዊነት ለብዙ የተጠቀመባትን ሀገር ለጉዳት ማሰብና መከጀል እምነት ያላቸው ወገኖች እጆቻቸውን ሊሰበስቡ ከዛ ሊሩቁ ይገባቸዋል ብዬ አስባለሁ። ምክንያቱም ከነቢያዊ ተውፊትና አስተምሮቱም ጋር የሚጋጭ ተግባር ስለሆነ ብዙ ሰዎችን ከተለያየ ተቀብለው አገራቸው አስተናግደዋል አንዳንዶቹ እንደውም በመልክም በስምም በቋንቋም በባህልም ኢትዮጵያውያን አልነበሩ ሌላውን ሰው የማግለል ባህሪ ያለ መኖር ውጤት ነው
እንግዲህ የኢትዮጵያውያን ሌላውን የመቀበል እሳቢ ወይም ደግሞ የእንግዳ ተቀባይነት አብሮ የመኖር እሳቢ የሚመነጨው ከዚህ ጠንካራ ስነ ልቦና ነው። አንዱ ባንዱ መድመቅን አባይ ከልጆቹ ልጆቹ ከአባይ ሳይማሩት አልቀረም። ይህ አሁን የተቀመጥኩበት ስፍራ በአራተኛው ክፍለ ዘመን በ852 ዓመተ ምህረት በሁለት ወንድማማች ንጉሶች አብርሃና ዋዝባ በተባሉ የተገነባ በጎጃም ክልል መርጦ ለማርያም ቤተክርስቲያን ውስጥ የሚገኝ ነው። በ852 ዓመተ ምህረት በዩዲት ጉዲት አማካኝነት ከደረሰበት የእሳት አደጋ ወይም ቃጠሎ ተርፎ እንግዲህ የሚገኘው የህንጻ ክፍል ነው ይሄ የተቀረው ማለት ነው። የቴል ባቹን ሐሳብ ታሞላላችሁ። አሜን። ካላጣችሁኛ ተንፈጋችሁ። አሜን። በእኛ ሀገር ሌላን ሰው መጥላት ይሄ ባዕድ አድርጎ የባዕድ ስሜት እንዲኖረው የማድረግ ባህሪ የኛ ማህበራዊ ስነ ልቦና ውስጥ የለም። የተገፋ የሚጠለልባቸው የተሰደደ ጥበቃ የሚያገኝበት ሰው የሚያከብሩ እርስዎርሳቸው የሚከባበሩና የሚዋደዱ ህዝቦች ያሉባት ሀገር ናት። የወንዙ ልጆች የእስላምን ዱዓ የክርስቲያንን ጸሎት የዋቀ ፈታል ለመና በጣቸው ተቀለለው ወደ ሰማይ በጋራ ያሳርጋሉ። አንዱ ለሌላው ጌጥ ነው። አባታቸው ጊዮንም ጀማን ደደርን ቢኮሎን ርብን ተከዘን ባሮን በመሐፀኑ አቅፎ ሲሳዩን ሸክፎ ማነ ከየትነ ሳይል ያረገደ እየወረበ እየነሸደ ወደ ኑቢያ ወደ ምስር ይገሰግሳል። ተጓዦቹም አብረውት መጓዛቸውን ይቀጥላሉ።